የተከበራችሁ ተመልካቾቻችን የመኖሪያ ቤታቸው እንግዲህ ቁጭ ብለን ለመነጋገር ብዙም የተመቸ ስላልሆነ ሙሉ ታሪኩን ከስቱዲዮ በቀጥታ ወደ እናንተ የምናደርስ ነው የሚሆነው። በድጋሚ መልካም ቆይታ ከርቅማ ዲቲዩብ ጋር ሰላም። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ አድማጮቻችን የርቅማድ ዩቲዩብ ተከታታዮቻችን ሰላም ለእናንተ ይሁን። ከርቅማድ ዩቲዩብ ወደ እናንተ እንግዲህ የዛሬ ፕሮግራማችን ይዘን መተናል። እዚ አጠገቤ አንድ አባት አሉ። እኛ አባት እድሜያቸው 79 አመት ነው። እንግዲህ 80 አመት ሊሞላቸው 67 ወር የቀራቸው አባት ናቸው። በሃይማኖት አባት ነኝ እንደሚሉ አንድ ግለሰብ አማካይነት ቤት ንብረታቸው ተወስዶባቸው ለብዙ እንግልትና ለብዙ ጫና ተዳርጓል። የኒህን አባት ታሪክ እንግዲህ በባለፈው 5 አመታቶች እኛም ስንከታተል ነበር። እንግዲህ ዛሬ ወደ እናንተ ወደ አድማጮቻችን እንደርስና እናንተም ደግሞ አድማጮቻችን በመላው ዓለም ትገኙ የዩቲዩብ ተከታታዮቻችን አቅማችሁ በፈቀደ ከኛ አባት ጋር እንድትሆኑ ጥራችንን እያስተላለፈን እኚህ አባትን እዚህ የቅማድ ዩቲዩብ ላይ እንግዳ አድርገንላችሁ መተናል። አቶ በላይ እንኳን በደህና መጡ። እንኳን ደህና ቆየ። ደህና ነው አይደለም? ደህና ነኝ። እስኪ አንዳንድ ነገሮችን እናውራ። እንግዲህ በባለፈው 5-6 አመታቶች በርካታ ነገሮችን አጥቷልና ያጡበትን ሂደት ከኛ አባት ጋር እንዴት እንደተገናኙ ከኛ ሃይማኖት አባት ጋር በምን አይነት መንገድ እንደተገናኙ እንዴት እንደነበረ እስኪ ያለው ነገር ያውሩ። እሺ አመሰግናለሁ። በቅድሚያ ከመናገር በፊት እንደው ለተመልካች ወይም ለአድማጭ አንድ ሁለት ቃላቶች ጠቆም ማደርጋለኝ። እርግጥ አንተ ሃይማኖት አባት አልክ እንጂ ሃይማኖት አባት እንዳልሆነ በደንብ ተረድቻለሁ። በደረሰብኝ በሚሰራው ስራ ሁሉና ያኔ እርግጥ በስልክ ነው የተገናኘነው። አንተዋወቅም። ራሱ ነው በስልክ ያወቀኝ። ስልኩን ከየት እንዳገኘ እሱ ነው የሚያውቀው። አባቴ ይያልኩ እንደምን ነው ሲለኝ እንደምን አሉ ደህና ነው ሲለኝ ምን ይያልኩ ማውቀው ያው በቪሲዲ ነው። ቀደም ሲል ሳይደውልልኝ በፊት በቪሲዲ አውቀዋለሁ። በዛ የተነሳ እንደው በጣም ጥሩ እግዚአብሔር ተሰጠው የተሰጣቸው ሰው ይያልኩ እግዚአብሔርን እያመሰገንኩ ከባለቤቴ ጋር ቪሲዲውን እናይ ነበር በየጊዜው። ኋላ ከለታታ የሳቸው ቪሲዲ ምንድነው? የተለያዩ አገልግሎቶችን የሚያገለግሉባቸው ቪሲዲ ማለት ነው? አዎ ቪሲዲው በየአንዳንድ ቤተክርስቲያን የታመሙ ሰዎችን ፈውሳለሁ በሚል በቃ አንዳንድ ነገር በሚደረግበት ጊዜ ቡዳ ዋይ ዋይ ያሉ ሁሉም ሲወጡ ምንድነው ሲባል ቡዳ ነኝ፣ ሰላቢ ነኝ፣ ሰይጣን ነኝ፣ ምን ብዙ ነገር ነው የሚባለው። ብቻ በጣም ብዙ እና የስንጫቸው ሳይ ጉድ እኮ ነው የእውነትም የእግዚአብሔር ታምር ነው ብዬ ምክንያቱም መንፈስ ቅዱስ እንዳለ ሁሉ እርኩስ መንፈስ መኖሩን አውቃለሁ በሃይማኖታችንም። በዚህ የተነሳ እግዚአብሔርን እንደው እያመሰገንኩኝ ትልቅ የታደሉ ሰው ናቸው እያልኩ ስልክ ከለታት አንድ ቀን ነገሩን ላለማርዘም ከለታት አንድ ቀን ስልክ ተደወለልኝ። እንተዋወቅ ከሌለኝ ይባላለሁ አሉ። እኔ አንቱ ነው ምላቸው። አሁን ግን አንቱ እያልኩ አላወራም ከአሁን ደቂቃ ጀምሮ። እሳቸው እርሶን እንዴት አገኘሁት? እንዴት ሊያገኙት? በስልክ ስልኮትን ከየት አመጡት? ስልክ እንግዲህ ጥሩ ጥያቄ ነው። እዚያ አካባቢ በምኖርበት አካባቢ አንድ ቤት በተለይ በአንድ በ 20-30 ሜትር ርቀት ላይ በመካከሉ ኮብልስቶን ነው እንትን ያለው መንገድ እዚያ ብዙ ጊዜ ይመጣሉ እርሳቸው። አዎ አሁን አንቱ ልበል ለጊዜው። እሺ ኋላ ይመጣሉ። እዚያ በሚመጡበት ጊዜ እኔ አላያቸውም ይመጣሉ አሉ እየተባልኩ ከዚያ ሰው ከሚመጣበት ሰውም ይነገራል። ለእኔ ሳይሆን ለባለቤቴ እሷም ትነግረኛለች። ሁላችንም እንሰማለን። በዚህ የተነሳ ከሌሎች ሰዎችም ከእኔ አቅራቢያ የሚሄዱ አሉ ሰውየው ጋር ምናልባት ከዚያ ይሆናል ብዬ ገምታለሁ። ግምት ነው። አሁን ከለታት አንድ ቀን ተደወለልኝ። ሲደወል በጣም ደስ አለኝ እና እሺ አባቴ እያልኩኝ እንደምን አሉ እያልኩኝ በተለያየ መንገድ
በሚያናግሩን ጊዜ ከፍተኛ አባትነት አክብሮት ሃይማኖቴ እየሰጠሁ አነጋግራለሁ። እርስዎ ከእሳቸው ጋር ለመገናኘት በወቅቱ ምን ነበር? እንዴት ሆኖ እርስዎ ጋር እርስዎን ለይተው እንዴት መጡ? እርስዎ ጋር ብቻ አካባቢ ላይ ቢመጡም እርስዎ ጋር በተለየ መንገድ ሊመጡ የቻሉበት ምክንያት ምንድን ነው? ስንገናኝ ማለት ነው፣ በመልክ ስንገናኝ እሱ በኋላ ነው መጀመሪያ እሺ ወደ እሱ መጣለሁ። በስልክ ስንገናኝ ቆየና መጀመሪያ በስልክ የተለያየ መልእክት ነው የሚነግሩኝ። ያንን ስልኮትን ማን ሰጣቸው ነው የኔ ጥያቄ። ከመንደር አግኝቶት ሊሆን ይችላል። ከእኛ ሰፈር የሚሄዱ ሰዎች አሉ፣ የኔን ስልክ ያውቃሉ፣ ሁሉም ያውቃሉ። ጎረቤት ነና እንገናኛለን። በድሩም በምኑም ስልክ እንገናኛለን በስልክ። አሁንም ብዙ ሰዎች ያውቃሉ ስልኬ፣ እኔም እነሱም ማውቃቸውን አውቃለሁ። አሁን መጨረሻ ላይ በዛ ነገር በተለያየ ጊዜ ሲያናግሩኝ እግዚአብሔር ይወዶታል፣ እግዚአብሔር ሰው ነው ምናምን እያለ መንፈሳዊ ነገር ያናግሩኛል። በየጊዜው እየደወሉ ነው፣ በሳምንትም በአስርም ቀን እየደወሉ እና አንዳንድ ጊዜ ደግሞ በአንድ ስልክ ነው የሚደወለው። አንድ አሁንም ተፈልጎ ያልተገኘ ሰውዬ ተላላኪ ነገር ካጠገቡ የማይለይ አለ፣ እሱም ይደውልልኛል። የእሳቸው ተላላኪ አብሮ አንድ ናቸው። ልጅ ግር ነው ወጣት ነው፣ 30 ዓመት እንጂ 30-35 ነው። አሁን እሱም ይደውልልኛል። ሊደውለውም ደግሞ ተገናኙ አባን ተገናኙ ይለኛል። እሺ ያልኩኝ ይገናኛለሁ፣ ሰላም እንባባላለን። እንደዚህ በተለያየ ጊዜ ወር ሁለት ወር ያህል እንደዚህ በስልክ ብቻ ቆየን። በስልክ ብቻ ከቆየን በኋላ ከዕለታት አንድ ቀን በየጊዜው ሲያናግሩኝ ማርያምን ይወዷት ያል ይሉኛል። አዎ ማርያምን ይወዷት የለም በጣም ነው የምወዳት እላለሁ። ታግዞታለች ይሉኛል፣ እሷን ያነሳል። አሁን መጨረሻ ላይ ከዕለታት አንድ ቀን ዘር ማንዘሬን ደግሞ በስልክ ይነግረኛል። እንግዲህ አንተ ነው ሙሉ አሁን ከሰራኝ ስራ ከሰራኝ ተንኮል ከእግዚአብሔር መንገድ ውጭ ከሰራኝ ስራ አንተ እያልኩ ብናገር ደስ ይለኛል። አድማጭም ተመልካችም ቢሆን እንዳይቀየመኝ። በእድሜ ብዙ በልጠዋለሁ ሰውየው፣ ግን በአባትነቱ አንቱ እያልኩ አክብሬው ነበር። የሚከበር አይደለም። አሁን መጨረሻ ላይ በየጊዜው እየደወለ ሲያናግረኝ የዘሬን የኔን ዘር ምንጩን ሳይቀር 6-7 ቤት ወደኋላ ይነግረኛል። ይህንን የኔን ዘር እዚያ ጎረቤትም ሆነ ምንም ለማንም አጫውቼም ደግሞ አላውቅም እርግጠኛ ነኝ። እንደገና ደግሞ የባለቤቴንም ባለቤቴን ያው ከእስልምና ሃይማኖት ነው ወደ ኦርቶዶክስ የሆነችው ዘር ማንዘሯን እሷንም ይነግረኛል የኔንም ይነግረኛል። አሁን ነገር ሲነግረኝ አንድ ነገር አይሳሳትም። ስለዚህ ይሄ አስደንቆት ነበረ ማለት ነው። አስደንቆት መልእክት፣ እርሶ ጋር የሚመጣው መልእክት፣ ስሞ ሲጠራ፣ የቤተሰቦ ስም ሲጠራ፣ ይሄ አሁን እንግዲህ በተለያዩ ሃይማኖቶች ላይም የተለመደ ነገር ነው እና ይሄ እያስደነቆት መጣ ማለት ነው። እያስደነቀኝ መጣ። ከሁሉም በላይ ደግሞ ያስደነቀኝ እቤት እንኳን ከባለቤቴ ጋር እንግዲህ ስለምናውቀው ብዙ ጊዜ አናነሳም፣ አንዳንድ የራሳችንን ጨዋታ ስለምናውቀው ከመሰረቱ ያንን ሳይቀር ከማንም ጋር ያልተጫወትኩትን ወደኋላ ተመልሶ ያነሳልኛል። የባለቤቴንም የኔንም ሲያነሳ ኢቨን እንደው ኮሜዲኖ ውስጥ ያለች የተቀመጠች ነገር ይነግረኛል። እንደው ቃሉንም መጥቀስ ይችላለሁ፣ ሚስጥርም አይደለሁ። እንደው የኃይለ ሥላሴ ሳንቲም ሳትቀር በሳምፕል ያስቀመጥኳትን ሁሉ ይነግረኛል። እንዴት ይህን ነገር እኔ አላወጣ አውጥቼ አላውቅ እንዴት እያ ግራ ገባኝና እውነትም መንፈስ ላዩ ያደረሰው ነው በቃ ያኔ አንቱ በማለት ማለት ነው። በጣም ተደነቅኩኝ። ይህንን ሁሉ ሲነግረኝ ቆየና ከዕለታት አንድ ቀን አስደናቂ ነገሮች ብዙ ተናግሯል፣ እዚህ ላይ ተዘርዝሮ አያልቅም። አሁን መጨረሻ ላይ ከዕለታት አንድ ቀን አሁን መንፈስ እንግዲህ እንድንገናኝ ፈቅደዋል። የእግዚአብሔር መንፈስ የእግዚአብሔር መንፈስ ይቅርታ፣ እንድንገናኝ ስለፈቀደ እንገናኛለን አለኝ። እሺ አልኩኝና ያሳጠርኩ ነው የምናገረው። ቀኑ ባልሳሳት አርብ ቀን ነው። ባምቢስ ጋር ቀጠረኝ።
ቪሲድ ነው ማውቀው በምብስ ጋ ወደ ላይ ወደ ኦራይል ወደ ምስራቅ አድርጎ ማለት ነው መኪናው አቆሟል በምብስ ጋ እዛ በምብስ ንጻው ጋ ማለት ነው አሁን እኔ ሁሉ የሆነው ብዙ መስከረነት ከሰሙ ብዙ ሲዲ ከሰሙ በኋላ ብዙ ስለርሶ ሚስተር ከነገሮት በኋላ እን ሁሉ ተአምር ካሳዩት በኋላ እርሶን በአካል እንዲገናኙ መንፈስ ቅዱስ እንደፈቀደው ነገሮት ማለት ነው። እንደውም ከዛም በፊት አገኛቸው ከዛም በኋላ እንገናኝ ከማለት በፊት የዘለልኩት ምንድነው ከእንዲህ አይነት ሰው ጋር አትክጠም ከእንዲህ አይነት ሰው ጋር እንዳይገጥሙ እንደዚህ አይነት ሰዎች ሰላዮች ናቸው ምናምን ሁሉ ይለኛል። ይሄ ከነጮችንም አገኝ ነበር አትገናኙ ይደውልና ደግሞ አንድ ትልቅ ካፌ ውስጥ ከውጭ ሰው ጋርም ቁጭ ብዬ እንደሆነ ከማን ጋር ነው የውጭ ዜጋ ከማን ጋር ነው እንዲህ አይነት ሀገር ሰው ጋር አይደለም የተቀመጡት ይላል ይደውልና ድንገት ደውሎ ሰውየው ወይ ማታ ይሆናል እኮ አገር ኢትዮጵያ ውስጥ የገባው ጧት ተቀጣጥረን ነው የተገናኘን ኢቨን ባለቤት እንኳን የሄድኩበትን አታውቅም ማለት ሰውየውን አታውቅም ስምም አታውቅም ይነግረኛል ዜግነቱን ጭምር ሳይቀር ይነግረኛል አዎ ላል በሌላም እንደዚህ ሲል አሁን የምነግሮት ነገር እንግዲህ ከመገናኘታችን በፊት ማለት ነው በአካል ከመገናኘታችን በፊት እንዳይገናኙ ምንድን ነው የሚሰልሉኝ እኔ ፖለቲካ ውስጥ የለውም ውስጥ የለውም የለም አይመኑ በፍጹም እያለ እንደው ከመንግስት አኳያ ብዙ ነገር እያነሳ ይነግረኛል እኔ እንኳን በዚህ ምፈራ የለም ግን እርሶ ካሉ እሺ እያልኩኝ እንደገናኝ ይለኛል። እውነትም ከዚያች ሰከንድ ጀምሮ ያን ሰው ኦኬ እና ሰናበትና ሲደውልልኝ አቋርጣለሁ። ሌሎችንም እንዲህ እያልኩ አቋረጥኩኝ። ካቋረጥኩ በኋላ ምንም ግንኙነቴን አቋረጥኩ። ስለ እውነት አቋረጥኩኝ። ከሌሎች ሰዎችም ጋር እንድቋረጥ አሆንኩኝ። አሁን መጨረሻ ላይ ቅድም ወደ ጠቀስኩት ልጥቀስ እንገናኛለኝ ባምቢስ ጋር ቀጠለኝ ሰዓቱ እንጃ ወደ 5:30 እንደዚህ ይሆናል ጠዋት ነው ሄድኩኝ ሲሄድ በቢሲል ያውቀዋለሁ አይቼዋለሁ በኋላ እንደ ሲሄድ ገና ልቀርብ ስል ብቅ አለ ከመኪና ውስጥ አየሁት አወቅኩት እና መኪና ምን እንዳለውም ያን ዕለት ነው ያየሁት አለው ሲባል ግን ሰማለሁ በኋላ አነጋገረኝ ልጁ እንደዚህ ቆም ብሏል ይሄው ልጅ ይሄ ወጣቱ ልጅ ወጣቱ ልጅ ምንድነው ይሄ ልጅ ዝም ብሎ ቆማል እዚህ ጋር ብዙ ሰው የለም ባምቢስ ነው ግርግዳው ነው ምን ይሰራል አጠገባችን እኮ ነው ስል አይ የኔ ነው ግድ የለም አለ ይሻል እኔ ያለ በኋላ ግን አወቅኩት እሱ መሆኑ አሁን መጨረሻ ላይ እንደው አንዱ ሜትር ወይም ሁለት ሜትር ዝራቅ ብሎ ነው ልጅ የቆመው አነጋገረኝ አንዳንድ ነገሮችን ያው የተለመደ ነገር ነው እንድንገናኝ ነው አለኝ ይሻልኩኝ ከዚያ በኋላ ተለያየን ከዚያ እሱም እኔም ተመለስኩኝ ወደ ላይ ነው የተመለስኩት ወደ ኡራኤል ወደ ኡራኤል እሱ ወደ ያዙር ዞርም አላየሁትም ይርጉኝ ከዚያ በኋላ እየደወለ የተወሰነ ጊዜ እንደዚሁ አንዳንድ ነገር ሲነግረኝ መንፈስ ቅዱስ ከርሶ ጋር ነው ብሎኛል በሌላ ቀን በሳምንት ወይም 10 ቀን ሊሆን ይችላል ደርሳችላለሁ ቀኑ የራስ ቀን ነው ደወለል እቤት ነኝ አለቤቴም አለች ይፋም ሌሎችም አለን ቁጭ ብያለሁ ስንጫወት ቲቪ እያየን ስናወራ እናስተልይ ይህ አሁን ያሉበት ቤት የርሶ ለርሶ የሚሆን አይደለም መቼ ነው የሆነው ስንት አመት ህብረት ላይ ነው ያስታውሱታል እንዴ አስታውሳለሁ በ2006 ወሩን ያስታውሱታል ይሄን የተነገረበት ወር እንደው እሳሳት ይችላል ጀስት ዘኒ ረስታድ ግን ነገር ይችላል ወይም የካሲት ጥር የካሲት ምናምን እዛ አካባቢ ጋር ነው እሺ በኋላ ደወለና የካሲት መጋቢት ሲሆን ነው ደወለና አይሆንም ደርሶ ለምን አልኩኝ ባለቤት ቁጭ ብላለች ለምን አልኩኝ ለምን ብዬ ስል ጊዜ እዚህ ቤት ውስጥ ከቆዩ አጉል ነው
منم سايت تمامو تر سراسا كان اسكرينو كبيت يوتا لالي بأونس بتام يدنقتكوت ከፊቶት ያለው ጥር ማለት ነው ኦፊሴው ስለዚህ ይሄ መልእክት የመጣለት እንግዲህ ጥቅምት ላይ ህዳር ላይ ነው ታሳስ ላይ ነው ህዳር እንደዚህ ህዳር ተደባ እንደዛ ነገር ታሳስ እንደዚህ ነው ስለዚህ ስለራቀ ይሄን ይገጣል የሰለመስገምት ማለት ስታሽ ማለያስኩ አሁን መጨረሻ ላይ ይሄንን በሚናገርበት ጊዜ በጣም ደነገጥኩኝ ደነገጥኩኝና ታዲያ ምን ይሻላል ለይሸጡታል አላ ይሸጡታል እሺ አልኩኝ እሺ ለማንኛውም ማሰበን ነግሮታልና እሱም እሺ ደውላለሁ አለ ባለቤት የተሰበረ ብለው ሰማሽ አይደል ይሄን ያልሽው አልኩ የተባለውን አልኩ አዎ አለች በጣም አዘነች እሷ በጣም አዘነች ምን ይሻላል ስንል አይ ከምን ይሸጥ እንግዲህ ጥር 30 አስከሬን ይወጣል ብሎ ይለ ከምን ይሸጥ እሷ ልጅ አለች ባለቤት አከራይተን ነው አኮናትረን ብንወጣ አለች አሃ እሺ ሐሳብ ይመጣ በጣም ጥሩ ሐሳብ አመጣሽልኩ አቀበል ወደዋለሁ አሁን መጨረሻ ላይ እሺ ተባባን እናሳ ጨረስ በሁለተኛው በሶስተኛው ማርቲያው ቀል ሊሆን ይችላል ከዚህ አይበልጥም ደወለ እንደገና አንተ ይያልኩ እናገራለሁ ይያለው ከዚህ በኋላ ዝም ይያልናገራል ደወለና ምን አሰባችሁ ቤቱን አከራይተን ወይም ማኮናትረን ብንወጣ እስከመሸጥ አልኩ በፍጹም የትም ሄዱ የት ሞቱ ተከትሎት ይሄዳል አለ ቤቱ በርሶ ስም ካለ ቤቱ በርሶ ስም ካለ የርሶ ንብረት ከሆነ መሸጥ ካልቻሉ ጥር 30 እንደሚሞቱ ተነገሮት ማለት ነው አከራይተው ቢሄዱ አኮናትሮም ቢሄዱ ሞቱ ተከትሎት ይሄዳል ምክንያቱም ንብረቱ በርሶ ስም ስለሚሆን መሆኑ ነው ምክንያቱ እሺ ስለዚህ ግድ መሸጥ አለበት ተባለ አዎ መሸጥ አለበት ተባለ በኋላ እሺ እንግዲህ ወጭስ እንን እንደውዬ ከሷ ጋር እንደ ተመካከሩ ተመካከሩና ተነግሩኛላችሁ አለ እሺ አልኩኝ ከሷ ጋር ተነግረን በጣም አሁንም አዘነች እሷ በኋላ ላይ ምን አልኩ በቃ እንግዲህ ቤቱን እንወደዋለን አንቺም ተወጀ ሰፈሩንም እኔም ወድጄዋለሁ ዝም ብለን ልቀመጥና እኔ ብሞትም አንቺ ያለሽ ምን ችግር አለው አልኩ አንቺ ትኖራለሽ ምን እንቺ ትኖራለሽ እኔ ሞት እንደሆነ አይቀር ብሞትም ግድ የለም እንደው አንሽጠው አልኩ ስለ እውነት ያልኩት ይሄን ነው ስል መጨረሻ ላይ እሷ አለቀሰችና አንተ ሞተ በሌ ምን ይሰራልኛል አልፈልግም ይሸጣለች እንግዲህ ይሄ ነገር ሲነገሮት ይሞታሉ የሚለው ነገር ሲነገሮት በወቅቱ እድሜዎት ወደ 73 ዓመት አካባቢ ነበር 73 ምክንያቱም የዛሬ 6 ዓመት ከሆነ 73 ዓመት ወደ 2006 ማለት 2006 ላይ እርሶ እድሜ እንግዲህ አሁን እንደነገሩኝ ከሆነ 76 ከ73 እፎይ ብዬ አርፋለሁ ብዬ የሰራሁት ቤት ነው አሁን ድረስ ሜቴን ስናገር ይመጣብኛል አርፋለሁ ብዬ የሰራሁበትን ደስተኛ ሆኜ እኔ ቤት ውስጥም ጭቅጭቅም የለብን ደስተኞች ነን ይሄ ሲመጣ በጣም አእምሮ የተረበሸ በእውነት እኔ እግዚአብሔር እንጂ አመሰግን ከመኖር በስተቀር ሌላ ሀሳብ አእምሮ ያልነበረ ይሄንን ካደረገ በኋላ በሌላ ቀን እሺ በቃ እንሽጥ ተባባን ከሷም ጋር ምን አሰባችሁ አለ ደውለው አው የደውለ እሱ ነው የሚለው እኔ ኮለው ይቆላቅም ስልክ ከመጀመሪያም ጀምሮ እሱ ነው የሚለው እርሶ ለምደው ማይደውሉት አይ አልተፈቀደለት የተፈቀደለት እርሳቸው ሲደውሉ እንዲያነሱ ብቻ እንዳነሳ ነው እንጂ አስደውል ተብያለሁ እኔ አልደውልም ለውየም ማላቀም ወይ አለ ይደውል ያገናኘናል አውልጅ ወይም ደግሞ ሰውየው ራሱ ሃሎ ይለኛል እንደዚህ ነው ከዚያው ጭ የለም እሺ ስለዚህ ለመሸጥ ተስማማችሁ ማለት ነው አዎ ለመሸጥ ተስማማን ከዛ በኋላ ደውላለሁኝ ባለበት ጊዜ ደወለ ሰላም አለ ሰላም ተተለዋወጥ እንዴት ነው ልሽንሽጣለናል ቶሎ ሽጦታለኝ ይሻልኩ
መጨረሻ ላይ ለለላላ ለመሸጥ ተስማማችሁ ማለት ነው? እኔ ለባለቤቴ ምን ነበር ሐሳባችሁ? ሸጣችሁ ሌላ ቦታ ቤት ለመግዛት ነበር ያሰባችሁ? ለመግዛት ነው ምን ማለት? እግዚአብሔር በሰጠን ቦታ እንግዲህ ከአንተ ሐሳባችን ውጪ ነው። አሁን መጨረሻ ላይ በቀጥታ እንሸጣለን አንና ለደላላ ለተለያዩ ደላሎች ነገርኩኝ ቶሎ አልሸጣል። አሁን ነው የታወቀኝ በቃ ቶሎ አልሸጣልበት ምክንያቱም ውስጥ ነው እሱ አንድ አላማ እንዳለ ገባኝ። ለምድር አልሸጥም ያለው ለደላላ ቤቱ ግቢ ሁሉ ያማረ ነው ግን ቶሎ አልሸጣል። ትልቅ ቤት ነው ዋጋ እየሰበሩ እኔ አይቼዋለሁ ቤቱን ዋጋ እየሰበሩ እና በዛን ጊዜ እንኳን ብዙ ዋጋ ማውጣል በጣም አሁን መጨረሻ ላይ ሲደውል ተስማምተናል ይላሉ። ለለለለም ነገር ያለው የመጡ ያዩ ሲሄዱ በተወሰነ ቀን በኋላ ሁለት ወጣቶች መጡ። እሺ ሁለት ወጣቶች መጡ። የገዢው ሰው ገዛ የተባለው ሰውዬ ሞቷል። አሁን እና የሱ አንደኛው ልጅ ነው አንደኛው የሱ ልጅ ነው መምህር ነኝ ብሏል። እሱ እዛ ጣቢያ ቃሉን ሲሰጥ አንደኛው ግን ልጁ ነው እሱም አናጤ ነው መሰለኝ። አሁን መጨረሻ ላይ መጡ። አንኳኩ ሁለት ነው በሩ። አንድ በፊት ለፊት በኩል በዚህ በስተ ምስራቅ በኩል በር አለ የመኪና መግቢያ ትልቁ። በስተ ምዕራብ በኩል ደግሞ ሰው መግቢያ ትንሽ በር ደግሞ አለች። ሁለት ነው ብቻ ግቢ በሩ። አሁን መጨረሻ ላይ በታችኛው በር ገቡ። ሰላም አሉ። ሰላም አልኩ። የቤት ይሸጣሉ? አዎ። እኔውም ብለው እስከዚህ ዞሮ አላዩ። ቤቱን አላዩትም? ግቢውን ምኑን አዩ? እና ቤቱን በውጭ አዩ። ያምራላ አዩት። በኋላ በዚያም በጓሮ አልዞሩ ነበር። መጨረሻ አልዞሩ። ይህን እርግጠኛ ሆኜ ነው የምናገረው። ኋላ ስንት ይሸጣል አለ ሰውየው። ያለኝ የሰጠኝ ዋጋ እንዳይበዛ ብሎኛል። ዋጋ እንዳይበዛ ማለት ምን ማለት ነው? አልገባኝም። በገበያ ዋጋ እንዳይሆን ብሏል። የገበያ ዋጋ እኮ ይሄ ከምን የተነሳ ነው? እንግዲህ እሱ ያብራራልኝ። እሱ አሁን ይሄ ነገር ምንድነው? ጸልየበታለሁ ነው? ከመንፈስ ቅዱስ ጋር አውርቼበታለሁ ነው? ምን ነበር ይሄ? አሁን ዋጋ እንዳይበዛ ማለት ከምንድነው? እስቲ እሱ ነገር ያብራራልኝ። አዎ ገንዘቡን ለኔ መሆኑን ለኔ አለ መሆኑን በኋላ ላይ ነገረኝ። አልገባኝም። እኔ ገንዘቡን ቶሎ እንዳልሞት ጊዜውም እንዳይደርስብኝ በተገኘ ዋጋ ሸጬ ወጣ ብዬ ቦታ ገዛለሁ ብዬ አስቤያለሁ። እንደዛ ነው ያሰብኩት። እነሱ በዛ አሉ። ስንት ብር ነግሯቸው ነው በወቅቱ? እኔ እንደ 1 ሚሊዮን ከምናምን ገደማ ነው ያሏቸው። ለምን እኔ በወቅቱ አሁን ባለኝ መረጃ አካባቢው ላይ እንግዲህ ያ ቤት የእርሶ ቤት ከ2-3 ሚሊዮን ብር ያለ ነበር። እርሶ ለምንድን ነው 1.5 ሚሊዮን ብር ያሉት? ይህንን ያልኩበት ምክንያት ጥር 30 የተቆረጠ ጊዜ ነው። ስለዚህ መሞቻው ቀኖት ጥር 30 ከመድረሱ በፊት በቶሎ በተገኘው ቦታ ሸጠው መውጣት ፈልጉ ነበር። መውጣት ከከተማም ለወጣ እንጂ ወጥተን ትንሽ ቦታ ካገኘን በትንሹም ቢሆን ሰርተን ህይወታችንን ለማትረፍ ማለት ነው። እሱ በርግጠኝነት ነው ተመጣጣለ ብሎ ይነገረኝ። ብዙ ጊዜ የሚናገረው ነገር እከታተል ነበር በቪሲዲ። ስለዚህ ቪሲዲ ላይ ያዩአቸው ኡነቶች አሉ። እንግዲህ በተለያየ አገልግሎት የርሳቸውን አገልግሎት በተለያየ ቤተክርስቲያኖች እየዞሩ ሲያገለግሉ አይቷል፣ ሲፈውሱ አይቷል። የተለያየ ሀገር እየሄዱ ያገለግሏቸውን አገልግሎቶችም አይቷል፣ ሲፈውሱም በደንብ ተመልክቷልና ከዚህ የተነሳ ነው አሁን ይሄ ጉዳይ ነው እንግዲህ ጥር 30 እንደሚሞቱ እርግጠኛ ሆነው በተገኘው ብር ለመሸጥ የትን ያሉት? አዎ እርግጠኛ ሆኜ ነው።